የአዲስ አመት መዳረሻ ላይ ነው ያለነው በድጋሚ መልካም የአዲስ አመት በዓል እንዲሆንላችሁ እንመኛለን ባለትዳሮቹ ሰዓታችን ላይ ደረስን ስለትዳር በግልጽነት እናወራለን እንወያያለን የዛሬ እንግዶች የተለየ የትዳር ልምዳቸውን ያካፍሉናል በያስባለው ምክንያቱም ከተለያየ ባህል የተጋቡና ስኬታማ ትዳርን እየመሩ የሚገኙ ጥንዶች ናቸው ወይዘሮ ናርዶስ አበበና አቶ ጁሴፔ ማዞላ እዚህ ስቱዲዮ ፍቃዳቸውን ሰጥተውን ተገኝቷል በክብር ጋብዛቸዋለሁ ባንደና መጣችሁ አረፈሉ ናርዶስ ረጅም ነሽ እንደዚያት መስኝም ነበር አይደለ አዎ በጣም ረጅም ነሽ ሞዴል ነበርሽ አይደል ቆንጆ ነው ደደ አዎ ሞዴል ነበር አሸነፈሽ ነበር አዎ ፌስ ኦፍ አፍሪካ ፌስ ዩኒቨርሲቲ አፍሪካ ነበርኩ ነበር አያውንም ሁሉ ነገር እንዳለ ነው ያለው ከእናንተ ብዙ ምን ወስደው ነገር ይኖራል በያስባለው ምክንያቱም ከተለያየ ባህል ስትመጪ ትዳር ላይ ብዙ ፈተናዎች መሰናክሎች ይገጥማሉና እነሱን ያለፋችሁበት መንገድ ብዙዎችን ያስተምራል በያስባለው ከዛ ፊት ግን እንዴት እንደተገናኛችሁ አንስተን ብንጀምር ደስ ይለኛል ኦኬ የተገናኘ ነው ሱዳን ነው ሱዳን ነው ሱዳን ካርቱም ነው የተገናኘ ነው ኢትዮጵያ ኤምባሲ ሱዳን ካርቱም ነው የተገናኘ ነው እሳ በ ቻሪቲ ነው ኢትዮጵያ ኤምባሲ ተሰራ ነበር አኔ ስራ በካርቱም በጀመሪያ ጊዜ ያያ ታይኔ ብቅ ጭሉ ቆንጆ ናት ቆንጆ ቆንጆ በጣም ቆንጆ ግና ቀሊል አንኳን ግራ ከበ ለሳ ሁሉ ጊዜ ከምዚ ቀሊል ማለት ነው ግን ቀላል አልነበረም እሷን ለማውራት እንገናኝ እናውራ ስላት ሁሉ ጊዜ ማይሆንም ነበር ማለት ሁሉ ጊዜ ኖ ኖ ኖ ኖ ኖ ተከላከላለች በነገራችን ላይ ጁሴፔ እንግዲህ ኤርትራ ነው አይደል ያደገው ኤርትራና ጣሊያን ያደገውና ስለዚህ ለመግባባት ቀላል ይሆነልን መንገድ ትግሪኛ ስለሆነ በተወሰነ መንገድ እየተግባባን ያለ ነው በሱ ነው ለማለት ያክል ነው ተከላከላለሽ አንቺ ሊያገኝሽ ሊያወራሽ ሲፈልግ ታም ያው አገሬ አይደለምና ሱዳን ነው የሄድኩትም ለተወሰነ ቀናት ነበር የተገናኘንበትን ቦታ እናቴ ልጅ አባቴ ልጅ እዛ ጋ ስደት ላይ ስትሆኚ ይከብዳልና ብዙ ስልኬንም ለመስጠት ደስተኛ አልነበርኩኝም የጓደኛዬ ነበር ስልክ ቁጥር ራሱ የሰጠሁት ግን ጎበዝ ነው እንዴት አገኘ አሁን እንደዚህ ያስገባኝ ቁጥር ቴሌፎን አይ ጓደኛ ናታ ሁሉ ጊዜ ቁጥር ቴሌፎን ጓደኛ ትመለስ ነበር ናርዶስ አለች ኖ ናርዶስ የለን ከዛ መጨረሻ እንዴት አገኘሃት ከመይ ባህል እዚህ ጓደኛ ናታ ሁሉ ጊዜ ነው ትብለኒ ነራ ናርዶስ የለን ናርዶስ የለን ስለዚህ ሀድ ማልቲ በጓደኛዋ በኩል ደጋግሜ ላገኛት ስላልቻልኩ አንድ ቀን ወደ ምትኖርበት ቦታ ሄድኩና ስልክ ገዝቼ በእናትሽ ይሄን ስልክ ስደውልሽ አንሹ ብዬ ሰጠዋት ደውለል ከሆነሁ በጃኺ አንሰር በእናትሽ አንሺ ነው ራስ ስልክ ገዝቶ መጣና ሲም ካርድ አወጣ መጣ ጓደኛዬ ላይ ደወለላት የት እንደሆነን መጡ ሰፈርና ደውለውልኝ መጣሁን ይሄን ስልክ ባክሽ አንሽ ስደውለልሽ አንሺ ብሎ ሄደ ስልኩን ሰጠ ከዛ በኋላ ማሳጀመሻ በጣም አልፈተሻል ማለት ነው እንደዛ ከሆነ ትንሽ ከብዶታል ጠንካራ ነው ብዬ አስባለሁ ምክንያቱም እንዳልኩሽ ነው አንዳንዴ አስተዳደግም ይመስለኛል ከወንድሞቼም እናቴም አባቴ ቤተሰብም ትንሽ ጫን ያለ ቤተሰብ ያው አስተዳደግ ነው ስነ ስርዓት ባህል አለና ሰው ሀገር ላይ ሄደሽ ያገኘሽው ሰው ሁላ በአንድ የመግባባት ይከብዳል ሴት ስለሆንኩኝ ከትልቅ ቤተሰብ ወጥቼ ብቻዬን ስለነበርኩ ትንሽ ይከብዳል አዲስም ስለነበርኩ ለዛ ነበር ብዙ መግባባት ያልቻለ ከዛስ እንዴት ተቀራረባችሁ ስልኩን ማንሳት ከጀመርሽ በኋላ ከዛ ስልኩን ማንሳት ከጀመርኩም በኋላ ማውራት ያው እኔ ጣላልኝ አልችልም እሱ በትግርኛ ነው የሚያወራኝ ለሲል ሂጂ ሂጂ ሲል የቋንቋው ችግር ራሱ ከባድ የቋንቋው ችግርም በጣም ከባድ ነበር ከዛ ያንን ራሱ ያጋዛልኝ ስልክ ጠፋ ብዙ ደግሞ
እንደዚህ ያኝ የራሴን ኦሪጅናሉን ቁጥሬን ያለውም ነበር ከቤተክርስቲያን ስመጣ ስልኬ ጠፋና ከዛ በምን ያገኘኝ አንድ ለሳምንት ድጋሜ ጓደኛዬ ስልክ ዲሌት ስላላረገው በሷ ስልክ ቁጥር አገኘን ከዛ እየተቀራረብን አምስት ስድስት ሆኜ ነበር የምሄደው ጓደኞችን ሰብስበሽ ነው የምትሄጂ ምን ይሰማህ ነበር ግን አንተ ብቻውን ታገኛለህ ጓደኛ ነበር አኔ ወ ብዙ ብዙ አናቶስ ትመጪ ወ መጪ መጪ ሶስ አራት ብዙ ግን አንተ ምን ይሰማህ ነበር ብቻውን ልታገኛት ልታወራት የፈለግከው ግን እዚ ፈቴዮ እዚ ፈቴዮ ስለምታይ እሳ ማለትዮ ካብ ስድራ ናታ ማለትዮ ኤዱኬሽን ዘለዋ ከምዚ ማለት አይተባን ቁጥር ቴሌፎን ቀልጥፋ ሐጂ ቢጀመርታ እሷ በጣም የተማረች ነች ቆንጆ ነች ስልኳን ማስቀደም አልተሰጠኝ አልፈለገችም ነበር ያው መጀመሪያ ስለኔ ማወቅ ፈልጋ ነበር እናም ልክ ነች ጥሩ ልብ አላት ቀጥተኛ ነች እናም ቀላል አለመሆኗ ይበልጥ ወደድኳት ቀላል ትግሪኛ ነው የሚያወራውና በደንብ እየገባኝ ነው በሚገርም ሁኔታ እንግዲህ ያንን መሸሸሽን መራቀሽን ቶሎ ቅርብ አለ ማለትሽን እሱም የወደደው ነገር ነውና ከዛ ወደ እጮኝነት ወደ ፍቅር ግንኙነት እንዴት ነው የገባችሁት ከዛ ከወራት በኋላ እያለን ማለት እኔም ሱዳን ላይ ብዙ መቀየት ስላልነበረብኝ ወደ መመለስም እያሰብኩ ነበር ምክንያቱም እህቴ የጀመረቻቸው ነገሮች ነበሩና ወደዛ መንገዶችን እያስተካከልኩ ነበር እዛው ቻሪቲ ላይ ኤምባሲ እየሰራንም ቢሆን ግን ቀረቤታችን እየገፋ ሲመጣ ያው ታላቅ እህት አለችኝ እንደናት ማለት ናት ብዙ ነገሮችን አወራለንና ሁለቱ እየተደዋወሉ እየተቀራረቡ መጡና ከእህቴ ጋር እያወራ መጣ ከዛ ኢትዮጵያ መጣ ቤተሰብ ጋር ቤተሰብ ተዋወቀ እኔን እንግዳ አረገኝ ቀድሞ ካንቺ ቀድሞ ቤተሰብ ተዋወቀ አንድ ላይ አይ ቤተሰብ አብረን መተን ኢትዮጵያ እኔን እንግዳ አረገኝ ቤት ውስጥ በቃ ሁሉም ሰው ወደደው በጣም ፈጣን ነው ኤርትራ መወለዱም አደጉ ይመስለኛል ምክንያቱም የኛን የአናኗር ሁኔታ ቤተሰብ ጋር አቀራረቡ ምናምን ቤተሰብ ወደደው ግን ጥያቄ ነበራቸው ምክንያቱም ቀልድ ነው ወይስ የምር ነው ምክንያቱም እናትና አባት ለኛ የሚያስቡት ሴት ልጅ ስንሆን ለኛ የሚያስቡት ነገር አለና የቀልድ ነው ወይስ የምር ነው የሚል ነገሮች ነበሩ ቤተሰብ ላይ ጥያቄ አባቴ ጠንካራ ወታደር ነው ከአንቶኒ ይባላል የጆሴፔ ጓደኛ ጣሊያናዊ ነው ከሱ ጋር ሆኖ በአማርኛ እየተተረጎመ ለማውራት ቻሉ ከአባቴ ጋር ወደፊት አላማላችሁ ወይስ እንደዚሁ ቦይፍሬንድ ጋርልፍሬንድ ሆናችሁ ነው የምትቀጥሉት የሚለው ነገር ተነሳ አወሩ ከአራት ወር በኋላ እንጋባለን የሚል ዜና ቤት ውስጥ አስተላልፎ መጣ ቆንጆ ጊዜ ቤተሰብ ናርዶስ አቧ አዲያ በጣም ፎቶኒ ከምዚ ቆልዑ ናታቶም በጀመራ አገዘው ማቴ ና ደስ የናርዶስ ቤተሰብ ልክ እንደ ልጃቸው ነው የተቀበሉኝ በጣም የደስታ ጊዜ አሳልፈናል እናት አባቷ እህቷ ወንድሞቿ ሁሉ በጣም ስለወደዱኝ እኔም ልክ እንደ ራሴ ቤተሰብ ነው ያየኋቸው ከምዚ ተቆብሎምኒ ከምዚ ህወታት ከዛ ስለ ትዳር እንዴት አመራችሁ እንግዲህ ትልቁ ተቋም መስመሰረቱት ከዛ በኋላ ትዳር ነው ምናልባት ጁዘይፔ ትንሽ ኤርትራ ማደጉ የኢትዮጵያን ባህል ለማወቅ አይቸገርም ብዙ የባህል ልዩነት ላይ ኖር ይችላል ግን ስናየው ነጭ ስለሆነ ፈረንጅ ስለሆነ ለኛ ያው ብዙ የሚለጠፉ ስሞች አሉ ያው በግልጽ ማውራት ስላለብን ነው የውጭ ሀገር ዜጋ ስታገቢ ሰው ሲያምሩ ወይ ተዋደው ነው የተጋቡት ከሚሉ አስተያየት ቀድሞ የሚመጡ ብዙ የሚለጠፉ ስሞች ስላሉ ወደ ትዳር ስትገቡ ከባድ አልነበረባችሁ በጣም ብዙ ለዛ ነው ሞዴሊንግን ጠንቅቄ ያቆምኩት ምክንያቱም ያው ብዙ በስራዎቼ ስታወቅ ስለነበረ ወዲያው ከሰርጌ በኋላ የሚለቀቁት ቪዲዮዎችም ሆነ ፎቶዎች እኔን አይመጥነኝም እና አመጣኝም ስልሽ እንደ አንድ ሴት እግዚአብሔር ነው ትዳር ነው የሚሰጠው ባጋጣሚ ከባለቤቴ ጋር ተዋወቀን ትዳር መሰረተን
ሞዴል ስለሆንኩ አልነበረም ምክንያቱም ሱዳንም የነበርኩት በቻሪቲ ስራ ላይ ነው እንጂ ሞዴል ስለሆንኩ አይደለም ባለቤቴ ነኝ ሊያገባኝ ይችላል እሱ ስለነበረ ሞዴሊንግን ከነ ነው ያቆምኩት እስካሁንም ከጋብቻዬ በኋላ ስቴት ላይ አልሄድኩም ምክንያቱም ኦርጋናይዝ እናረጋለን እንደዚህ ነገሮችን ግን አቆምኩት የኛ ሰው ከለርን ነው የሚያው አጋጣሚ ወይ ደሞ እንዴት ተገናኙ አይደለም ሊኖር ይችላል ለገንዘብ ብለው ወይ ደሞ ከሀገር ለመውጣት ለፓስፖርት ይኖራል ምክንያቱም የተለያዩ ሰዎች ነው በህይወት አጋጣሚ ማገኛቸው ግን ሁላችንም አንድ አይደለም እነሱ ኢትዮጵያ ውስጥ እንዳልተቀበሉኝ የሚሆን እዛም ደሞ ማይቀበልሽ አለ በከለርሽ ቤተሰብ ላይም ቢሆን ቻሌንጆች ነበሩት እዛም ቢሆን ምን ነበር ባንተ በኩል የገጠመህ ፈተና ወይንም ቻሌንጅ ናርዶስን በማግባት ወይንም ሀበሻ ኢትዮጵያዊ ሴት በማግባት ባንተ በኩል ባንተ ቤተሰቦች በኩል የገጠመህ ነገር ምን ነበር ኢቲካል ቸር ትዋሳ ኮሎ ኩሉ ሰብ አይፎልቶኒ አነ ግና ስለምታ በስምራ ተወልደ ትንሽ ቀልን ናይ ኮኒዮን የሩ ምስ ናርዲ እኔ ኤርትራ ስላደኩ ካናዶስ ጋር ለመግባባት ብዙ አልተቸገረም የኔ ቤተሰብ ግን ትንሽ ፈተና ነበር እናቴ እቺ ልጅ ግን ታውት ላይ ነበር አሁን ግን ናርዶስ ነው እንት ናርዶስ ጎበዝ ነች ናርዶስ ቆንጆ ነች ትላለች መጀመሪያ ግን ከባድ ነበር ስድራ ጽቦት ሕጂ ከምዝ ትብል ግና በጀመርታ እዚያ እንድዒ የተራጥር ነበር እንዴት ወጣችሁት ግን እንደምትነግሩኝ ከሆነ በጁዜፔን በኩል ፈተና ነበር ናርዲ ባንችን በኩል ፈተና ነበርና የናንተ ጥንካሬ እሱ እንዳለው በደንብ ይወስነዋል ሰው እንዴት ወጣችሁት ብዙ ጊዜ የምናረገው ማለት ያው ቻሌንጆች ይፈጠራሉ ቆጭ ብለን ማውራት ማለት ሲከፋሽ ማልቀስ ካለብኝ አለቅሳለሁ ምክንያቱም የመጀመሪያ አመት የስዳር ያልኩሽ የመጀመሪያ ልጅን ጉዞኝ እኔና እናቴ ነበር በሱ ስራ ማካኝነት እሱ ሱዳን ነበር እኛ ገምጣለን መውለድ ስለነበረብኝ እዛ ነበርኩኝና ትንሽ ይከብድ ነበር እኔና እናቴን ጣሊያን ደሞ በብዛት እንግሊዘኛ አይጠቀሙ የተለያዩ ቦታዎች ለመግዛት እንኳን ስትገቢ አፎርድ ታረጋለሽ ብለው አያስቡም ትከፍያለሽ ብለው አያስቡም ጥቁር ስለሆንሽ እና ይከብድ ነበር ያው ጠንካራ እናት አለችኝ ከሷ ጋር ዲሴምበር በቀዝቃዜውን በብርዱ የባለቤቴም እናት ትንሽ ቻሌንጅ ቢሆንባቸውም ያው እናቴ አጠገቤ ስለነበረች ብዙ ነገሮችን አንድ ላይ ሆነን ተወጣነው የባህል ልዩነት መኖር ወይንም ደግሞ ከተለያየ አካባቢ መምጣታችሁ ትዳር ላይ አንድ ጊዜ ለኔ ለሀበሻ ስትነግሪኝና ለፈረንጅ ወይንም ደግሞ ለሌላ ሀገር ዜጋ ስትነግሪው ማንግባባባቸው ብዙ ነገሮች አሉ። የኛ ኢትዮጵያ ብቻ ይሆናሉ ለጣሊያንም የጣሊያን ብቻ ይሆናሉና አንድ ጊዜ ድብልቅልቅ አይልም ወይ ሐሳብሽን መግለጽ ፈልገሽ ወይ ሀበሻ ቢሆንኮ ይረዳይ ነበር ያልሽበት አጋጣሚ ይሉ አዋለ አመት ባልና እነሱ ልጅ መውለድ የሚፈልጉት ያው እኛም በፕላን መውለድ አለብን ግን ተጋብተሽ ባትወልጂም ግድ የለም እኛ ጋር የኛ ባህል ደግሞ ትክክለኛ ካገባሁኝ ያው ልጅ ትጠብቂያለሽ ቤትሽን የሚያደምቀው ትዳርሽን የሚሞላው ቤተሰብ ማለት ብትጣይ እንኳን አለ አይደል መታየው መሃል ላይ መታየው ሰው ያስፈልጋል በሰላምሽና ለሱ አሁን ላይ የተለየ ነው በፊት ላይ ግን ምንም ባይወልድ ችግራለም ልጅ ባይኖርም ችግራለም ልጅ ባይኖርም ትዳር ነው እንጂ ግድ የለውም ነበር ግን ከእግዚአብሔር ጋር የመጀመሪያ ልጅ ከተወለደች በኋላ እንግዲያው 3 ደርሰና ሶስት ልጅ እሱ ይከብዳል እና አመት ባል እኔም የሚረዳ ይመስለኝና የአመት ባል ቀን ያው ስራ ስለማይገጣጣም የኛ ካላንደር ለየት ስለሚል ይሄዳል እሱ ስራ እኔ አክሩፌ እጠብቃለሁ እኛ ለአመት ባሉ ምን ሰጣውን ግምት ለነሱ ስሜት ላይ ሰጥ ይችላል አዎ እሱ ይከብዳል አመት ባል ይከብዳል አንድ ብቻሽነሽ ከዛ አቤትሽ ባዶ ሲሆን ይከብዳል ከዛ ግን ቀስ በቀስ እንዳልኩሽ እህቴ ብዙ ነገራችን ነች ለሁለታችን ትዳር ማለት
እኔ መናገር ማልችለውን ነገር ማውራት ትችላለች ከሱ ጋር ጓደኛ ናቸው ይሄ ቢሆን አይ ክርስትና እንደዚህ ቢሆን አይ ልደት እንደዚህ ቢሆን አመት ባል እንደዚህ ነው ስለዚህ አሁን መስከረ ለክ ዲሴምበር ላይ የኛ ባሎች ቀን ሱራፍት ይወጣል ከኔ በላይ ሆኖ አሁን ጅቦ ማምራት ካለበት ራሱ አስተካክሎ ከሚያገዙን ሰዎች ጋር አንድ ላይ ሆኖ ትልባል ይሄንን ጥያቄ በተመሳሳይ ለጆሴፔ ማንሳት ፈልኩኝ አኔ ጉሉ ግዜ ፌስታ ኮሎና ኢጣሊያን እ ትራና ኢጣሊያንና ኢጣሊያን ልደት አፋሲጋ እ እሳ ናርዶስ በጣም ጎበዝ ስማ ጆሴፔ አፋሲጋ ጣሊያን አለ አፋሲጋ አማርኛ አለ ኢትዮጵያ አለ ኢትዮጵያ አዎ ኢትዮጵያ አለ ልደት አለ ቅዱስ አመት አለ አጂ ሂጂ ሁለት ጣሊያን ልደት ኮ መጽሆሎ ናይ ጣሊያን ልደት ንገብር ናይ ኢትዮጵያ ልደት ናይ ኢትዮጵያ ልደት ትራዲሽናል ባህላዊ ያን በልዒ ከማን በልዒ እንጀራ በጣሊያን ላዛኒያ በጣም ተወዶ የኢትዮጵያ ምግብ ምንድነው? እንጀራ ሁሉ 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 የሚያበሻል እንጀራ በቅድም ሽሮ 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 ናርዶስ ጎበዝ ናት ሽሮ ስትሰራ? ናርዶስ ጎበዝ ያ ጎበዝ ቀዮ ሽሮ ምስር አሊጫ ሁሉ ትገብር በጣም ሬስቶራንት ከፍታለሁ አረ አሁን በጣም ጎበዝ ያ በጣም ባለው አስመስግነሽናል ጣሊያን ከማን ጣሊያን ጣሊያን ኩሽን ትገብር አንድ ጊዜ ትርሃይሪያ ላዛኒያ ፒዛ ፓስታ አል ፎርኖ ፓስታ ዊት ቱና ዊት ፊሽ ሁሉ ትሰራ የጣሊያኑንም የሀበሻውንም ሁለቱንም ነው የምትሰሪው ማለት ነው ምግብ ማብሰል ደስ ይላል አዎ አንዳንድ ቪዲዮዎችም አይቻለሁ ምግብ ስትሰሪ ምናምን ቲክቶክ ላይ አይቻለሁ ከዛው እጭ እንግዲህ ያው እናንተንም እኔ የማየት እድሉም የገጠመኝ ማህበራዊ ሚዲያ ላይ ነው ቲክቶክ ላይ በተለይ ከልጆችሽ ጋር ከባለቤትሽ ጋር የተለያዩ ቪዲዮዎችን ትሰሪያለሽና ደስ የሚል ነው አንዳንድ ጊዜ በደንብ የውጭ ሀገር ዜጋ አግብተሽ ግን በደንብ በቃ ቲፒካል ባህል ውስጥ ገብተሽ ነው ያለሽውና እሱ ብዙዎችን ኢንስፓየር ያደርጋል ያነሳሳል በያስባለውና እንዴት ወደ ማህበራዊ ሚዲያው መጣሽ? ወደ ማህበራዊ ሚዲያ ላይክ ቲክቶክ የጀመርኩት ኮቪድ ጊዜ እስከዛ ምንም አይነት ኢንስታግራም የለም ምንም አይነት ነገሮች አልጠቀም ፌስቡክ አው ተጠቀም ነበር ግን የኮሮና ጊዜ ልጆች ቤት ናቸው እምታዩም መስሚውም ነገር ያው ህጻናት ጋር ሞቲቬት ማረጋቸው ነገሮች ከልጆቼ ጋር ስለነበረ ብዙ ነገር እቤት ስለነበረን ቲክቶክ ጀመረን ብዙ ቪዲዮዎች መጀመሪያ ላይ እንደው ከልጆቼ ጋር ምንም እንሰራ አሁንም እቤት ውስጥ ልጆች ቢሆንም ብዙ ነገሮችን ማድረግ እንችላለን ምክንያቱም በኮቪድ ሰዓት አይተሽ ከሆነ ብዙ ካፕሎች ስፔሻሊ ኢጣሊያ ላይ ችግር የተፈጠረበት ፍቺ ትልቅ ቁጥር የነበረው የኮቪድ ሰዓት ነው ያኔ እኔም ባለቤቴም በቤትና ልጆቼ ብዙ ነገሮችን መፍጠር በቀን ውስጥ የተወሰኑ የተለያዩ ነገሮችን አክቲቭ የሚያደርጉ ነገሮችን ከዛ ደግሞ ሀገሬ ኢትዮጵያ ላይም እንዴት አድርገን ኮሮናን በቻልነው ባለን ቤት ውስጥ እንዴት አድርገን መከላከል እንደምንችል እሱን መስራት ጀመርን ቪዲዮዎች ከዛ እያለ አሁን ያለንበት ደረጃ ላይ ደርሰን ግን ባህል ማንነት ግዴታ አለ ምክንያቱም የትም ሀገር ኑሪ ሀገርሽ ሀገር ናት ኢትዮጵያዊነት ለየት ይላል ምክንያቱም እንጃ ኩራት ነውና እሱ ነው የሱንም የባለቤቴንም ባህል የጣሊያኑንም የኤርትራንም ባህል በቻልኩት መጠን እሱም ያስተምራል እኔም ማስተምራቸዋለሁ ኢትዮጵያዊነቴ ግን ምን ልበልሽ በፍቅሩም በጸቡም በሰላሙም ሰዓት ለየት ያለን ህዝቦች ነን አንድነታችንን ባህላችንን እኔ ለልጆቼ ካላስተማርኩኝ ምንም ጥቅም የለውም እናት መሰረት ነችና ከቤት ነው የምትማሪው ትምህርት ቤት ከመሄዳችን በፊት ከእናታችን ከቤተሰባችን ምንማረው ብዙ ነገር አለና እሱን ነገር ያደረኩኝ ከዛ ብዙ ሰዎችን ሳይ የውድት ሲሆን እየቀጠልም ነው አሁን በጣም ብዙ ተከታታላችሁ ብዙዎችም ያቋጭዋል በያስባለው በዚህ አጋጣሚ ሲያዩዋችሁ አዎ በስተት እንኳን ካበሻ ልብስ እጪ ልብስ እሰ ነው ልብስ ይላል አዎ ብዙ ጊዜ ባበሻ ልብስ ነው እናንተ ብዙ ጊዜ ባበሻ ልብስ ነው አዎ ደስ ይላል በጣም
ከዛ ውጪ ጁሴፔ 3 ልጆች አሏችሁ? 3 ልጆች። አባታቸው ጣሊያን እናታቸው ኢትዮጵያዊ ተከለር ልዩነት አለ የባህል ልዩነት አለና እንዴት ታስተምሯቸው አላችሁ ልጆቻቸው? እንጃቹ አማርኛ ዘረጉ? እና ኤሊዛ ካብ ተወለደ አብዚ መጽያን ያራምስ አባዬ ቀልጢፋት አማርኛ ሀጂ ከማን ሮበል እቲ ትንሽ 3 አመት ዘለው እሱ ከማን ጀምራለ ቋንቋ ታላንኛ አውራቻው እኛ አማርኛ ትምህርት ቤት እንግሊዘኛ ላይ አሁን እንግሊዘኛ አውራቻለሁ ያለ ትምህርት ቤት የቤተሰብ ምናምን እንትንስነ እሱ ጣሊያንኛ ብቻ ነው የሚያወራው። አንቺ አማርኛ ማታወራቸው? እዚህ ሁለቱንም ቋንቋ ለመዱ? አዎ ሶስቱንም እንግሊዝኛ ጣሊያንኛውን አማርኛውንም ለመዱ ማለት ነው። አዎ ደስ ይላል በጣም። ሁለቱንም ኢትዮጵያ ይመጣሉ። እናቴም ጥሩ ልጆቼ ደግሞ በጣም ከቤተሰቤ ጋር ግንኙነት አላቸው በጣም ከአባቴም እናቴም በየጊዜው ቶሎቶሎም ስለማመጣቸው። አስተዋቂን እስኪ ልጆቻችሁን ማን ማን ይባላሉ? የመጀመሪያ ልጅ ኤሊዛ ማዞላ ሁለተኛዋ ቬሮኒካ ማዞላ ሶስተኛ ሮቤ አንድ ንጉሳሌ ሮቤ ማዞላ ንጉስ ላይ የቤቱ ንጉስ የቤቱ ንጉሳ ወንድ ልጆች እንደዛ ናቸው አዎ ትንሽ ኃይለኛም ነው ኃይለኛም ነው ጥሩ እንግዲህ ለሌሎች ሰዎች ምክንያቱም እኔ በምን አምናለሁ ከየትኛው ማይነት ማህበረሰብት መጪ ትዳር ከእግዚአብሔር የሚሰጥ ነው ከሚሉት ውስጥ ነኝና የቀለም ልዩነት የዘር የቋንቋ ምንም አይገድበውም ፍቅርን የሚገድበው ነገር አለ ብዬ ስለማላስብ እና በዚህ አጋጣሚ ከተለያየ ባህል ማንነት ተጋብተው የሚኖሩ ስኬታማ የሆኑ ብዙ ጥንዶች አሉ። በተለያዩ ሰዎች ተጽኖ ደግሞ የፈረሱ ትዳሮችም ሊኖሩ ይችላሉና እንዴ ስለ ትዳር ምን ትያለሽ ናት? ትዳር ምን አለው መሰለሽ መከባበር ማለት ባለቤቴ አባወራዬ ነው። ባለቤቴን ሳከብረው ቤተሰቤን ትዳሬን ልጆቼን እኔም ደስተኛ ሆኜ እኖራለሁ። የተለያየ ዜጋ ማግባት ለብዙዎቻችን ችግር የሚሆን የመጀመሪያ አመት ነው። ግን ያገባነው አገቡ እንዲባል ሳይሆን ትዳርን በችግርም በሐዘንም ባህሪያችን በጸቡም ሰዓት አብረን መቆም ስላለብን ይመስለኛል እና በትዳርሽ ላይ ሐዘንም ደስታንም አንድ ላይ ሆነሽ ስትወጪ ቻሌንጆቹን ታልፋቸዋለሽ። ማውራት ስትጪ ባለቤትሽን ምንድነው ማለት ትላንትና ካጠፋው ጥፋት ዛሬ ማረም ከቻልኩኝ ጥፋቴን ካልደገምኩኝ ትዳሬ ወደፊት ይሄዳል። ልዩነት ይኖራል ከለር ባህል ብዙ ነገሮች ይኖራል ፈተና ይኖራል ከደጅ የሚሰጠን ስም ሊኖረው ይችላል። ግን አንቺ ጠንክረሽ እነሱ ማሳመን ትችያለሽ። እኔ ጠንክሬ አሁን መጀመሪያ ተከታዮቼ እተለየ ነበር የሚሉኝ አሁን ግን ጥሩ ደረጃ ላይ ያደረሰ ባህላይንም ማንነቴንም የሚፈሩት ቆ ወደ እነሱ ማንነት እንቀየርባቸዋለን የሚል ነገር ወደ ነጮቹ እናደላለን ነው። ግን እናት ጠንካራ ከሆነች ባህላዊ ማንነቷን ካሳየች ትዳራው ይሞቃል። ነጭም ሆነ ጥቁርም ሆነ የትኛውም ነገር አምላክ ከሰጠሽ የተባረከ ትዳር ከሆነ እሱ ይበቃል ብዬ ነው ማስበው። ጁሴፔ ስለ ትዳር ምን ትላለህ? አኔ ነቲና ከምዚ حاسب نيرا هنا هذه جزيه ميبي كاب عدي ايثيوبيا ويت اوري ك مرعان مرعان كتكون كم زي تحلم نيرا هنا تحلم كل جزيه ميبي سيبيتي كاب ايثيوبيا كاب ايثيوبيا السمزه انت تمنيهو مالس دسي كل جزيه كم زي تحاسب نيرا እኔ ተወለድኩት ኤርትራ ስለሆነ ሀገሬ እዚህ ነው ብዬ ነው ማስበው። እና ሚስቲ ሀበሻ በመሆኗ ደስ ይለኛል። እንኳንም እግዚአብሔር ናርዶስን አስተዋወቀ። እንኳን እግዚአብሔር አፈለጥኔ ናርዶስ። ደስ ይላል። ደስ ይላል በጣም። እኔም በግልጽነት ስለተዳራችሁ ስለአወራችሁኝ በጣም ነው ማመሰግነው። እንግዲህ በስተመጨረሻ ይሄን ተተረጉምልኛለሽ። ጁሴፔ ለናርዶስ ናርዶስ ለጁሴፔ ፍቅር አክብሮት ምስጋና ይፈልጋችሁትን እንድትገላለጹ ድላመቻች። አኔ ዝሁሉ ናይ ዓለም በሚ ጽቡቅ ነዓ ትገብር ዘላ ሕጂ እዚ ቻሪቲ ነፈትያ ካብዚ በጣም የምወድላት የበጎ አድራጎት ስራ ላይ በጣም ጎበዝ ነች። የበለጠ እንድትሰራ መልካም ምኞቴን ይገልጽላታለሁ አግዛታለሁ። ቱ ማች
I hope we'll come in big for help people. ቢሚስቴ ኩሎሎዋ ስለዚ ሶስ ልጅ አለና ጽቦ አለና ደስ ይለን ደስ ኩሎ አለ ወድሻለ እኔም ወድሃለሁ ባለቤቴ አከብርሃለሁ እወድሃለሁ በመሰራቸው ስራዎች ሁሉ አብርሃም ስላለ በጣም አመሰግናለሁ ምክንያቱም የምሰራቸው ነገሮች ልጆቼንም አንተንም ትቶ እስከ ጥሩ ሜዳ ድረስ እስከ መግባት የደረሱ ስራዎች ስላሉ አብርሃም አክብረ ሀገሬን አክብረ አብርሃም ስላለ በጣም አመሰግናለሁ ሰፖርት ስለምታረገኝ አመሰግናለሁ አሞሬ ሚዮ ሚ አሞ ታንቶ ግራሴ ሚል andato anche war per aiutare i miei paesi, i miei gente, tu stato con tu e miei figli. Grazie mille per aiutata acceptata quello. Grazie. እኔ በጣም አመሰግናለሁ ናርዶስ እንግዲህ የተለያየ በጎ አድራጎት ስራዎችን እንደምትሰሪም አያለሁኝ የተለያየ ሀገራችን ክፍል ላይ የሄድሽ የተጎዱ ሰዎችን በአቅምሽታለሽ ትጎበኛለሽ በጣም ያበረታታ ይበል የሚያሰኝ ነውና በዚህ አጋጣሚ ልናመሰግንሽ እንወዳለን በርቺ በጣም አመሰግናለሁ ጁሴፔና ናርዶስ እኔም እንግዶቼ ስለነበራችሁ በጣም አመሰግናለሁ መልካሙን ሁሉ መኝላችኋለሁ በጣም አመሰግናለሁ በዛሬው ባለትዳሮቹ ፕሮግራማችን ከጁሴፔና ከናርዶስ ጋር ለየት ያለ የትዳር ተሞክሯቸውን ተጋርተናል እሁድን በኢቢኤስ ይቀጥላል አብረን ነው